አንዳንዴ የዚህ ከተማ ነዋሪ ሁሉ በሩጫ ፍቅር የተመረዘ ይመስላል። ኛ ከተማ ውስጥ እጆቹ ኮለሊት ተነስተው ይሮጣሉ። ሰው ምን እንደሆነ አይደነግጥም አይደል? ይሮጣሉ። ሌላ ከተማ ግን ብትሄድ አበዱ እንዴ ነው የሚሉት። ይህ ባንድ መንደር የሚኖሩ የወለግ ጓደኛሞች ታሪክ ነው። ሀዊና አለም ይባላሉ። አከማማ ሲሪዘኒ ወዶያ ኢልሞ ወዶያ ደኑ መራራ መራራ ነገር ማጥ እንቻላለባቸው። ባትሌስ ውድድር ሁሉም ለማለፍ ይጥራል። ነገር ግን ሁሉም ይሳካለታል ማለት አይደለም። ምናዊ አንድ ዚጋ አትሌቲክስ አትሌት ሆናለሁ ብሎ ትግል፣ አንድ ዚጋ ደግሞ ከኑሮ ጋር ትግል ውጤቱ ይበላሽበታል። ትግል ዓለም ላይ የሚኖረው በትግል ስለሆነ እኔ በቃ እንደነሱ ሆናለሁ። አንክሬ ከሰራ ሆናለሁ ብዬ እየሮጥኩ ህልሜ እንደነ ጥሩ ነሽ ሆናለሁ ብዬ አስባለሁ። እንደገና